ሰላም እንዴት ናችሁ? ውድና የተከበራችሁ ውድ ዲጂታል ሚዲያ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥተናል። አዲስ ቪዲዮ ምን እየተመለከተ ይሆናል ምላችሁ ኢርን መኒ ነው ብር የምናገኝበትን አፕ ይዤላችሁ መጥቻለሁ። ካው ምናምን ትባላለች ማለት ነው። ካሽ አፕ ትባላለች። እቺ አፕሊኬሽን በሰራችሁ አክል ነው። በነገራችን ላይ በሰራችሁ አክል ስለምትከፍላችሁ እናንተ ቪዲዮ ያያችሁ የዩቲዩብ ቪዲዮ አፕሊኬሽን ያወረዳችሁ ምናምን ማቀበል ትችላላችሁ ማለት ነው ጋይስ። እንግዲህ እንዴት ነው አፕሊኬሽን አንኬት ነው የምናገኛት? ብዙ የሚከፍሉ አፕሊኬሽኖች አሉ እና እሱን እንዴት ነው የምናወርድ በዛሬ ቪዲዮ እንመለከታለን። መጀመሪያ ፕሌይ ስቶር ላይ ትሄዳላችሁ። እንግዲህ ፕሌይ ስቶር ላይ ከሄዳችሁ በኋላ ካሽ አፕ ላይ ትጽፋላችሁ። እስኪ አሁን አሳያችኋለሁ። ስቴፕ ባይ ስቴፕ መከታተላችሁን እንዳትረሱ። እንግዲህ እንደምትመለከቱት አሁን ወደ ፕሌይ ስቶር እንሄዳለን ማለት ነው። እዚህ ጋር ፕሌይ ስቶር እንፈልጋለን። ወደ ፕሌይ ስቶር ላይ ገባለሁ። እንግዲህ ፕሌይ ስቶር ላይ እነዚህ ከመጣላችሁ በኋላ እዚህ ጋር ምን ትላላችሁ? ካሽ አፕ ትላላችሁ ማለት ነው። እዚህ ካው ትሉና እንግዲህ ካውቦይ ካሽ መጀመሪያ ላይ መጣላችኋል። እሷን እንደዚህ ክሊክ ታደርጋላችሁ። በመጀመሪያው መጣላችኋል ማለት ነው። እንግዲህ እንደምትመለከቱት እኔ አወርጃታለሁኝ። እናንተ አወርዳችሁ ተጠቀሙባት። የርን አፕ ከተለያዩ አፕሊኬሽኖች የሚከፍሉ በእሷት ተመሳስለው አሉ። እነሱን የጠነቀቃችሁ ማውረድ አለባችሁ ማለት ነው። እቺን አፕሊኬሽን አወርዳችሁ ስትጠቀሙ ቪፒኤን ማብራት የለባችሁ ማለት ነው። ከዛ ኦፕን እንላታለን። እዚህ እንግዲህ እንደምትመለከቱት እንደዚህ ይገባላችሁ። ለእናንተ መጀመሪያ እኔ ሳወርኩ ነው ላንጉጅ አስመርጣችኋል። ከዛ ነው የምትገቡት። ከዛ አይ አግሪ ኤንድ ኮንቲኒው ለዋለሁኝ። እንግዲህ እንደዚህ ያስገባኛል። ኦኬ ለዋለሁ። ኦኬ ስለዚህ ጋር አንዳንድ ነገሮችን አሳያችኋለሁ። ቦነስ የምታገኙበት ነገር አለ ማለት ነው። እንግዲህ እንደምትመለከቱት ይሄ አሁን የኔ ማገኝበት ነው። ቪዲዮ ያያችሁ ምናምን እዚህ ጋር የደወል ምልክቱን በመጫን ትገባላችሁ ማለት ነው። እንግዲህ የደወል ምልክቱን ተጭናችሁ ሲገቡ ምን ይላል? እዚህ ጋር በ1000 በ10000 $1 በ49000 ኮይን ታወጣላችሁ ማለት ነው። እና በበለጠ መረጃ ደግሞ በኢቲም ማውጣት ትችላላችሁ፣ በጂፒቲ ካርድ በኢትዮጵያ ማለት ነው። እሺ አሁን ደግሞ ቦነስ እንዴት እንደሚሰጣችሁ አሁን በዚህ ቪዲዮ እንመለከታለን ማለት ነው። እንግዲህ አዋርድነስ 500 ኮይን ሰጣችኋል። እዚህ ጋር ኢንቫይት ስታደርጉ ምናምን እንግዲህ እንደምትመለከቱት እዚች ጋር LPNY ትታያችኋለች። LP ያዙ LPNW9B እቺ ነው የምታስገቡት ማለት ነው። እቺንን ትመጡና እዚህ ጋር ታስገባላችሁ። እዚህ ጋር ማለት ነው። እዚህ ጋር መታችሁ ታስገባላችሁ። ከስገባችሁ አይደለ? እዚህ ጋር መታችሁ ታስገባላችሁ ማለት ነው። እንግዲህ እንደምትመለከቱት ምንም ነገር የለውም። ከዛ ትመጡና እዚህ እኔ ስለሰጠኝ ነው 600 500 አሁን ተቀበልኩበት። ከዛ ቪዲዮ ያያችሁ አንዳንድ ማስታወቂያዎችን ሪፈር ምናምን እንግዲህ እንደምትመለከቱት ያው እዚህ ጋር አሁን ይሄ እዚህ እነዚህን የተለያዩ ጥያቄዎችን እየመለሳችሁ ምናምን ማግኘት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት ኢንብሬን በቀጥታ ጥያቄዎችን እየመለሳችሁ ታብ ያላችሁ በተለያዩ ነገሮች መመለስ ትችላላችሁ ማለት ነው። ጌም እየተጫወታችሁ በቃ አንዳንድ ነገሮችን እየሰራችሁ ነው። እዚህ ጋር አንድሮይድ ምናምን እንደን ጥያቄዎችን እየመለሳችሁ ማይስትሪ ጌም አፕ እየተጫወታችሁ መመለስ ትችላላችሁ ማለት ነው። ምንም የሚከብድ ነገር የለውም። የዛሬው ቪዲዮ በዚህ በቃው። በሌላ በምርጥ ቪዲዮ እንደዚህ አዳዲስ ነገሮች ሲመጡ አሳውቃችኋለሁኝ ማለት ነው። ባላሪ በምርጥ ቪዲዮ እንገናኛለን። ግን መጀመሪያ ለቻናላችን እንዲሁም አዲስ ከሆናችሁ ሰብስክራይብ አድርጉ። ለሌሎቹ እንዲደርስ ሼር ላይክ አድርጉ። ዩቲዩብ አልጎሪዝም አቬሬጅ እንዲያደርስልኝ ላይክ አድርጉት ማለት ነው። ይህን ቪዲዮ የምትመለከቱ ሁላችሁም ተባበሩኝ ቤተሰቦቼ።
እንግዲህ እንደምትመለከቱት ቻናላችን ዲጂታል ሚዲያ ይባላል። ዲጂታል ሚዲያ ለብዙ ነገር ስለሚያገለግል ዲጂታል ማርኬቲንግ ምንም የተመሰረተ ስለሆነ ላይክ ማድረጋችሁን አትርሱ። እንግዲህ እንደምትመለከቱት ይሄ ቻናል ለብዙ ነገር ለእናንተ የሚጠቅማል እና ላይክ አድርጉት ለሌሎቹ እንዲደርስ ለማድረስ ለዩቲዩብ አንዳንድ ነገሮች እንለቃለን። ጥያቄ ካላችሁ ስለ ዩቲዩብ፣ ስለ ዲቪ፣ ስለ ካናዳ ምናምን ኦንላይን ጠይቁኝ፣ እዚሁ መልስላችኋለሁ አየር ላይ ማለት ነው። መጠየቅ ትችላላችሁ። ኮመንት ስጡኝ፣ እሰጣችኋለሁ። ቪዲዮም ሰራላችኋለሁ። ኢንዱስትሪ ላይ የሚሰራላችሁን የምትፈልጉት ነገር ካለ ኮመንት ላይ አስቀምጡልኝ፣ ሰራላችኋለሁ ማለት ነው። ስለ ፔፓል አካውንት አከፋፈት ምናምን እንመለከታለን ጋይስ። እናንተ ብቻ በርቱ፣ እኔ ሰራላችኋለሁ። ኮመንት ብቻ ለእናንተ የሚጠበቀው